ቤታችን ራሱ ያው እንዳልሆ ያገኘነው የተወሰነ እንደመሸሽ ሞከረን ነበር አልሻልንም። ለምሳሌ ከኔ እንኳን ስነሳ ቤታችን ተከፋፍቶ ምንም ነገር ያገኘው ነገር የለም። ፍራሽ አልጋ ምናምን ሁላ ተጥሞብራ ምንም የቀረ ነገር የለም። የእንትኖች ቆርቆሮ መስማር ምናምን እዚው ሳይቀር በታስ ነው እንት ህብረተሰቡን ራሱ ማለት ነው በሁለቱን ስንሄድ ይፈትሹና ከዚያም በኋላ ያለ አንድ ብር እንኳን አይነቁም። አሸባሪው የህወሓት ቡድን በአማራ ክልል ወረራ ከፈጸመባቸው አካባቢዎች አንዱ በሆነው የሰሜን ወሎ ዞን መቄት ወረዳ ነዋሪዎች ላይ ያደረሰው ግፍ በኢሰባዊነት የተሞላ አላማው ዘረፋና ግድያን ያደረገ እንደነበር ነዋሪዎች ያስታውሳሉ። ለሰው ልጅ ክብር ኖሮት የማያውቀው የህወሓት ጁንታ ቡድን ነዋሪዎች በቀያቸው ባይተዋር እንዲሆኑም አድርጎ ቆይቷል። ተንበርከካለ እጁ ላይ ተባለ ከክስ ይገባል ሞባይል ካገኘ ያወጣል ልብስም ያወልቃል ልብስን አውልቆ ራቆት ይልካል እና ከፍተኛ በደል ይደረሰብን። ተናጠለ ያገኙትን ሰው አስገድደው በቃ ንብረታቸውን እንዲዘርፉ ያዙትን ስልክም ሆነ ስልክ ብርም ከክስም ያለ ከስልክ ያለውን ብር እየዘረፉና እዛም ደግሞ እያሰቃዩ እየገረፉ ብዙ ነገር ችግር እንዳደረሱብን። አሸባሪው ቡድን በወረዳው በቆየባቸው ጊዜያት በማህበረሰቡ ላይ የከፋ ስቃይ ሲያደርስ እንደነበር የወረዳው አስተዳደር ይገልጻል። ወረራ በካደበት ወቅት በማህበረሰቡ ዘንድ በስነልቦና ከፍተኛ የሆነ ጫና ሲያደርስ ቆይቷል። በማህበራዊ ተቋማት ዘረፋ ሲያካሄድ ቆይቷል። በኢኮኖሚ ተቋማት ዘረፋ ሲያካሄድ ቆይቷል። ጠቅላላ በግለሰብ በማህበረሰቡ ከኪሱ ሳይቀር እያወጣ ሀብት ንብረቱን የለበሰውን ጫማ እያስወለቀ የለበሰውን ሱሪ እያስወለቀ እየለበሰ ከሟቻ የገባ ሊት ጭምር እያወጣ ማህበረሰቡን እየወሰደ የበላ ጾም እንዲያድር እንዲሰቃይ ሲያደርግ ነው የቆየው። ንብረትን ከመዝረፍና ከማውደም ባለፈ በየትኛውም የጦርነት ህግ ላይ የሚከለከሉ የማይነኩ የሚባሉትን የጤና ተቋማትን ማውደም፣ የህክምና ቁሶችን መዝረፍና ህክምና የሚያስፈልጋቸው ዜጎች ደግሞ በጁንታው ተግባር ለከፋ የጤና እክል እንዲዳረጉ ማድርጓል። እናቶች፣ ህፃናት ለሞት ለእንግልት ሲዳረጉበት የቆዩበት ሁኔታ ነው ያለው። የኤችአይቪ ህሙማን በሽተኞች ከመድኃኒት ውጭ ሆነው ህይወታቸውን ያጡበት ሁኔታ ነው ያለው። የስኳር በሽተኛ፣ የደም ግፊት ህሙማኖች በከፍተኛ ሁኔታ ሲሰቃዩ ለእንግልት ሲዳረጉ የነበረበት ሁኔታ ነው ያለው። ቡድኑ በመከላከያና በአማራ ልዩ ኃይል በደረሰበት ጥቃት አካባቢውን ለቆ ቢወጣም በቡድኑ የወደሙ ተቋማትና የተዘረፉት ነዋሪዎች ድጋፍ የሚያስፈልጓቸው ናቸው። ሰው ብዙ በችግር ላይ ነው ያለው። ሰው ተረጋግቶ እንዲመለስ መደረግ መቻል አለበት ወደ ቤቱ። ከዛ በኋላ ያው እንግዲህ መንግስታት የተወሰነ ደሞዝም ይገባልታል። ያንንም ባንኩ ቢጀምር አሁን ለምሳሌ ይሄዳ አሁን ደብረታቦር ጋይንት ይሄድን የሚያወጣው እዚህ አካባቢ አሁን ባንኮች ለምሳሌ ንግድ ባንኩ ቢጀምር የተሻለ ነገር ነው። እሱን ያለውን ብር አውጥቶም ይጠቀማል። እንግዲህ ከተሻለ ረዳት ድርጅቶች ለጋስ ድርጅቶች አሉ። እነሱ ትንሽ ረዳታ ቢያደርጉ የፈራረሱ ቤቶችም ተቋማትም ሆነ ተጠጋግነው ስራ ቢጀምር እና ያው ህክምና እንትኖችም ሆስፒታልም ሰባዊነትን በሚያስቀድሙ ዜጎች በሀገርና በውጭም ያሉት ጭምር ተጎጂዎችን ለመድረስ ጥረት እየተደረገ እንዳለ የሚገልጸው የወረዳው አስተዳደር ነገር ግን በቂ ባለመሆኑ ተጠናክሮ እንዲቀጥል ጠይቋል። በችግር ውስጥ ላለው ማህበረሰብ የዕለት ድጋፍ እየተሰጠ ያለበት አጥጋይ ባይሆንም የዕለት ድጋፍ ዶቄት፣ ሌሎች ደራሽ ማቴሪያሎችን ድጋፍ እየተሰጠበት ያለበት ሁኔታ ነው ያለው።